ድውያን ድነዋል። ባጋንንት ስራት ይወደቁ ተፈተዋል። በትንቢት ሚስጥር ተገልጧል። ቀንበር ተሰብሯል። መርገም ተወግዷል። መጪ ካላችሁ ዘውትር ሐሙስ በአዲስ አበባ የቤተ ክርስቲያናችን አጥቢያ በሚካሄደው ሳምንታዊ አገልግሎት ፕሮግራማችን አሁንም የፊታችን ሐሙስ ጥር 26 ብዙዎች ለጥያቄያችሁ መልስ የምታገኙበት ፕሮግራም ተዘጋጅቷል። በዚህ ፕሮግራም ላይ እግዚአብሔር አምላክ ብዙ ፈውስ፣ ብዙ መፈታት፣ ብዙ ነጻ መውጣትን ያደርጋል። የፊታችን ሐሙስ በሚካሄደው ፕሮግራም እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በድንቅ ሁኔታ ያገለግላችኋል። ይህ ለዘላቂ መፍትሄ የተዘጋጀ ዘላቂ ፕሮግራም እንዳያመልጡ። አድራሻችን አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል። አኖይንቲንግ ቲቪ